ሰላም እና ጤና ይብዛላችሁ ውድ ቤተሰቦቻችን እየሰማችሁ ያላችሁት መሃል ሚዲያ የዩቲዩብ ቻናላችን ነው የዕለት ሐሙስ አዳዲስና ለጆሮአችሁ ይመጥናሉ ያላችሁን መረጃዎች ይዘንላችሁ ቀርበናል በዚህ የመረጃ ሰዓት ከመታደምጣቸው መካከል አንኳር አንኳሮቹን በቅድሚያ እናስደምጣችሁ ከህውሐት ጋር የሚደረገው ድርድር በአፍሪካ ህብረት አማካኝነት ይደረጋል ተባለ መንግስት በዋናነት የህውሐት ጉዳይና የህዳሴ ግድብ ጉዳይ በህብረቱ ጥላ ስር ይደረጋል ብሏል ድርድሩ ለምን በአፍሪካ ህብረት ጥላ ስር ይደረጋል ዘገባችን ምላሽ አለው የመከላከያ ሰራዊት በንጹሃን ላይ ሊደርስ የነበረውን ጥቃት አከሸፈ ጥቃት አድራሾቹ ላይ ፈጣን እርምጃ ተወስዶባቸዋል ለጥቃቱ ተዘጋጅቶ የነበረው ስፍራ የት ነበር በተወሰደው እርምጃ ዙሪያ ግን የተለያዩ ሐሳቦች እየተነሱ ነው ምን ነው ይሄን የሚያክል ተቋም በዚህ ልክ ተገመተ የሚሉት የብዙዎች ጥያቄ ነው አብራችሁን ሁኑ ዝርዝር መረጃዎችን እናደርሳችኋለን በሙስና ወንጀል የተጠረጠሩ ባለስልጣን ከነልጃቸው ፍርድ ቤት ቀረቡ አቶ ሙትኩ ካሳ የአደጋ ስጋት አመራር ኮሚሽነር ከነልጃቸው በተጠረጠሩበት የሙስናና በህገወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ መጠቀም ወንጀል ፍርድ ቤት ቀርበዋል ሙሉ መረጃውን እናደርሳችኋለን በካሚላት መህዲላ አሲድ የደፈው ግለሰብ ድጋሜ በቁጥጥር ስር ዋለ ደምሰው ዘሪሁን የተባለው ወንጀለኛ ተጠርጥሮ የሞት ፍርድ ተፈርዶበት ከ12 ዓመት የማረሚያ ቆይታ በኋላ ተፈቶ ነበር ነገር ግን አሁን ዳግም ወንጀለኛ ተብሎ በቁጥጥር ስር ውሏል ምን አድርጎ ነው ተከታተሉን ሙሉ መረጃውን እናደርሳችኋለን የኤርትራን እውነት በአደባባይ ዳግም ያረጋግጡት አዲሱ የሶማሊያው ፕሬዝዳንት ሌላ እውነት ይዘው ብቅ ብለዋል ፕሬዝዳንቱ በኤርትራ ስልጣና እየወሰዱ ስላሉ ሶማሊያውያን ወታደሮች ተናግረዋል እሳቸው ወደ ሀገር ቤት ሲመለሱም በርካታ ሶማሊያውያን በጉጉት ነበር ሲጠብቋቸው የነበረው ብዙዎች በፕሬዝዳንቱ ስራ ደስተኛ ሲሆኑ ታይተዋል ጉዳዩ ከሶማሊያውያን ይልቅ የኤርትራ እውነታ ነው እየተባለ ነው ይህንንም እናስደምጣችኋለን ውድ ቤተሰቦቻችን ወዳችሁና ፈቅዳችሁ አብራችሁን ስለምትሆኑ መዝጋናችን ከልብ ነው እንደተለመደው ላይክ ሼር ያደረጋችሁ ሐሳብ አስተያየታችሁን ስጡን ወደ ዝርዝሩ እንለፍ የመከላከያ ሰራዊት በንጹሃን ላይ ሊደርስ የነበረውን ጥቃት አከሸፍኩኝ አለ ጥቃት አድራሾቹ ላይም ፈጣን እርምጃ ተወስዶባቸዋል በተወሰደው እርምጃ ዙሪያ ግን የተለያዩ ሐሳቦች እየተነሱ ነው ምን ነው ይህን የሚያክል ተቋም በዚህ ልክ ተገመተ የሚሉት የብዙዎች ጥያቄ ነው በንጹሃን ዜጎች ላይ ጥቃት ሊፈጽሙ ሲንቀሳቀሱ የነበሩ የሸኔ አባላት ላይ ነው እርምጃ የተወሰደባቸው በመስራቅ ሸዋ ዞን በቦስት ወረዳ ሰሞኑን በተደረገ የተቀናጀ ኦፕሬሽን የተሽለኮለኩ ንጹሃን ዜጎች ላይ ጥቃት ለመፈጸም በቡድን ተደራጅቶ ሲንቀሳቀስ በነበሩ የሸኔ አባላት ላይ የመከላከያ ሰራዊትና ሌሎች የጸጥታ ኃይሎች እርምጃ መውሰዳቸውን የኢፌድሪ መከላከያ ሰራዊት አስታውቋል እርምጃው የተወሰደው ሽፍቶችን በማሳደር ላይ ከሚገኙ የሰራዊት ክፍሎች መካከል የኮማንዶና አየር ወለድ ኃይል ሲሆኑ በኮማንዶ ክፍል ጦር የሰራዊት አዛዥ እንደተናገሩት የሸኔ አባላት በንጹሃን ዜጎች ላይ ጥቃት ሊፈጽሙ ሲንቀሳቀሱ እርምጃ ተወስዶባቸዋል ብለዋል በዚህ ኦፕሬሽን ኤኬ ጠመንጃ 2 የእጅ ቦምብ 200 የክላሽ ጥይት 164 የብሪን ጥይት ከነሽንሽሉ 4 የወገብ ትጥቅና 12 የክላሽ ጠመንጃ መጋዘን ከአሸባሪው ሸኔ እጅ መማረኩን አዛዡ መግለጻቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል የተወሰደው እርምጃ ጥሩ ሆኖ ሳለ ግን ብዙዎች ቅር የተሰኙበት ነገር አለ እርምጃው ተጠናክሮ እንዲቀጥል የሚፈልግ ነው እርምጃውም ሰፍቶ መሄድ ይኖርበታል ነገር ግን ምን ነው ይህን የሚያክልና 100 ሚሊዮን ህዝብ የሚመካበት ትልቅ ተቋም በተማረከ አነስተኛ ክላሽ ማረከ ተብሎ ዜና መደረግ በሚል ብዙዎች አስተያየት እየሰጡ ነው ምክንያቱም ሻኔና ሌሎች የሽብር ቡድን ከኢትዮጵያ ነቅለው እንዲጠፉ የሚጠበቁ እርምጃው ከዚህ በብዙ እጥፍ ሆኖ ሳለ በጣት በሚቆጠር ምርኮኛ ትልቁን ተቋም ማሳነስ ምን ነው አስብሎታል በርካቶችን ነገር ግን የመንግስት ኮሙኒኬሽን ጉዳዮች ዛሬ በሰጠው መግለጫ ደግሞ በኦነግ ሸኔ ታጣቂ ቡድን ላይ የተጠናከረ እርምጃ እየተወሰደ እንደሚገኝ አስታውቋል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ከበደ ዴሲሳ መንግስት በኦነግ ሸኔ ላይ እየወሰደ ያለውን እርምጃ አስመልክተው በሰጡት ማብራሪያ ባለፉት አመታት የሽብር ቡድኑ በርካታ ንጹሃንን ጨፍጭፏል በኦሮሚያ ክልል በምዕራብ ወለጋ በቶሬ ቀበሌና በቄለም ወለጋ በርካቶች ተገድለዋል ለስደትም ተዳርገዋል ብለዋል የኦነግ ሸኔ የጭካኔ ተግባርን ተከትሎ መንግስት ጠንከር ያለ እርምጃ እየወሰደ መሆኑን ጠቅሰው በመከላከያ ሰራዊት የሚመራ የጸጥታ ኃይል እየተሳተፉ መሆኑንም አረጋግጠዋል ወደ ቀጣይ መረጃችን እንለፍ ከህውሐት ጋር የሚደረገው ድርድር በአፍሪካ ህብረት አማካኝነት ይደረጋል ተባለ መንግስት በዋናነት የህውሐት ጉዳይና የህዳሴ ግድቡን ጉዳይ በህብረቱ ጥላ ስር ያደርጋል ነው የተባለው ድርድሩ ለምን በአፍሪካ ህብረት ጥላ ስር ሆነ
ህውሐት ከዚህ በፊት ከፌደራል መንግስት ጋር የሚደረገው ድርድር ኬንያ ተምራው ማለቱ ይታወሳል። ይህም ድርድሩ የኬንያው ፕሬዝዳንት ኡሁሩ ኬንያታ እመራለው ማለታቸውን ተከትሎ ነው። ከዚህ ጀርባ የአሜሪካ እጅ እንደነበረበትም ግልጽ ነው። ህውሐትም ለዚህ ነው ቀድሞ ሰፍ ያለው። ከወራት በፊት ኢትዮጵያን ለማንበርከክ ብዙ ሲጥሩ የነበሩት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአካል ኬንያ ናይሮቢ ድረስ መጥተው ነበር። በዚህም የምስራቅ አፍሪካ ሰላምን ለማረጋጋት የኬንያ ሚና ከፍተኛ ነው በማለት እሳቸው በናይሮቢ በነበራቸውም ቆይታ ዋነኛ መወያያቸው ስለ ኢትዮጵያ ጉዳይ ነበር። እናም ግዜ ተጠብቆ ብቅ ያለው የአሜሪካ ድብቁ ፍላጎት ብቅ ሲል ህውሐት ለመናገር ግዜ አልፈጀበትም ነበር። በነገራችን ላይ በምስራቅ አፍሪካ ላይ ስለሚደረጉ ከፍተኛ የፖለቲካ ሽኩቻዎች የሚከናወኑት ኬንያ ናይሮቢ ውስጥ ሆኖ ነው። በዚህ ጉዳይ ዝርዝር መረጃ በሌላ ጊዜ የምንመጣበት ሆኖ አሁን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ ዓለም የሁለቱ ተፋላሚዎች ጉዳይ በአፍሪካ ህብረት ጥላ ስር እንደሚደረግ አረጋግጠዋል። ይህም የአፍሪካን ጉዳይ በአፍሪካውያን ብላህ የምትጮው ኢትዮጵያ ይህንኑ በተግባር ለማረጋገጥ ነው ተብሏል። ይህም ጥቅሙ የጎላ ነው የሚሆነው። ምክንያቱም ምዕራባውያን በምንም አይነት መልኩ ከራሳቸው ጥቅም የሚያስቀድሙት ጉዳይ ባለመኖሩ የሁለቱን ተፋላሚዎች ጉዳይ ቢያሸማግሉ ጉዳያቸው በኢትዮጵያ ሰላም ለማምጣት ሳይሆን የማይፈልጉትን አጥፍተው የሚፈልጉትን አስቀምጠው የራሳቸውን ጥቅም የሚያስከብሩበትን ሁኔታ እንደሚያመቻቹ ግልጽ ነው። ዛሬ ለድርድር የማይቀርቡ ጉዳዮች እያለ የሚቀበጣጥረው ህውሐትም አንዱ የአሜሪካ ፍላጎት መሆኑ ግልጽ ነው። ከዚህ ጉዳይ ጋር በተያያዘ በአፍሪካ ህብረት የሚታየው ሌላኛው ጉዳይ የህዳሴ ግድብ ሲሆን በዚህ ዙሪያ ምላሽ የሰጡት መለስ ዓለም የታላቁ ህዳሴ ግድብ ውሃ ሙሌትና የፌዴራል መንግስት ከህውሐት ጋር የሚደረገው ድርድር ዋነኞቹ ናቸው ብለዋል። የሶስቱ ታችኞቹ የተፋሰስ ሀገራት ጉዳይ የሆነው የህዳሴ ግድብ የሚታየው በአፍሪካ ህብረት መሆኑን አረጋግጧል። በአሁኑ ወቅት ሶስተኛው የውሃ ሙሌትም የግድቡ ግንባታ አንዱ አካል መሆኑን አረጋግጧል መለስ ዓለም። ይህም ማለት የግድቡን ሁኔታ በየቀኑ በሳተላይት እየተከታተለች ለምታለቅሰው ግብጽ የማይቀርላት እዳዋን ነግሯታል። የግድቡ ውሃ ሙሌት እንዴት ነው የተባሉት ቃል አቀባዩ የግድቡ ግንባታ እየተካሄደ ነው፣ የውሃ ሙሌቱም የዚህ አንድ አካል ሆኖ ይቀጥላል ሲሉ አረጋግጠዋል። ወደ ቀጣዩ መረጃችን እንለፍ። በካሚላት መህዲ ላይ አሲድ የደፋው ግለሰብ ዳግም በቁጥጥር ስር ውሏል። ደምሰው ዘሪሁን የማነ የተባለው ይህ ግለሰብ በተጠረጠረበት ወንጀል የሞት ፍርድ ተፈርዶበት ከ12 ዓመት የማረሚያ ቆይታ በኋላ ተፈቶ ነበር። ነገር ግን አሁን ደግሞ ወንጀለኛ ተብሎ በቁጥጥር ስር ውሏል። ከ13 ዓመታት በፊት በካሚላት መህዲ ላይ አሲድ ደፍቶ የግድያ ሙከራ ወንጀል በመፈጸም የሞት ፍርድ ተፈርዶበት በማረሚያ ለ12 ዓመታት ቆይቶ በምህረት የተፈታው ደምሰው ዘሪሁን የማነ አሁን ደግሞ ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ ቁጥጥር ስር መዋሉ ተገልጿል። ከ13 ዓመታት በፊት በፍቅረኛው ካሚላት መህዲ ላይ አሲድ በመድፋቱ በጥር 21 ቀን 2000 ዓመተ ምህረት በተከሰተበት የግድያ ሙከራ ወንጀል በፌዴራል ከፍተኛ ፍርድ ቤት የሞት ቅጣት የተላለፈበት ደምሰው ዘሪሁን የማነ ወይም ራሱን ሳምሶን እያለ የሚጠራው ተጠርጣሪ በወቅቱ ቅጣቱ ወደ የዕድሜ ልክ እስራት ተሻሽሎለት ማረሚያ ቤት ቢወርድም 12 ዓመት ከ7 ወራት እንደታሰረ እስራቱን ሳይጨርስ በይቅርታ ተለቋል። ተጠርጣሪው ውሎ ሳያድር በተለያዩ ወንጀሎች ተከሶ ድጋሜ ታስሮ ስለመለቀቁም የፌዴራል ፖሊስ ምርመራ ያመለክታል። ከዚያ በኋላም ተጠርጣሪው ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ ቁጥጥር ስር ውለዋል ተብሏል። ለአብነትም ነዋሪነቷን በአገረ ጀርመን አድርጋ ወደ ኢትዮጵያ በመምጣት በኮንስትራክሽን ዘርፍ በኢንቨስትመንት በተሰማራችው ምህረት ክፍሌ ላይ ከባድ የማታለል ወንጀል ስለመፈጸሙ ፖሊስ አስረድቷል። ተጠርጣሪው የግል ተበዳዩን የዋህነት እንደ እድል በመጠቀም ጥሩ ሰው መስሎ ቀርቧት በንብረቶቿ ላይ ውክልና እንደሰጠችው ከዚያም ውክልናውን ተጠቅሞ የግለሰቧን ንብረቶች በሙሉ እንደሸጠባት የፖሊስ የምርመራ መዝገብ ያሳያል። በተጠርጣሪው እንደተታለለች ዘግይታ የተረዳችው የግል ተበዳዩዋ ምህረት ክፍሌ ንብረቶቿን ስታፈላልቅ ቆይታ በቡራዩና ቦሌ አካባቢ ስላገኘቻቸው በተጠርጣሪው ላይ ክስ መስርታለች። ይህን የተረዳው ተጠርጣሪም ሶስና በተባለች ሴት ከሳሽነትና በራሱ ምስክርነት በግል ተበዳይ ላይ ሐሰተኛ ክስ አዘጋጅቶ በመመስረት ደብረ ብርሃን ተወስዳ እንድትታሰር ያደርግና ፍርድ ቤት ሳትቀርብ ተደራዳሪ ተብላ ክሷን እንድታነሳ ትደረጋለች። ከዚያም የግል ተበዳይ በወንጀሉ የጸጥታ አካላት ከተሳተፉ ቀጣይ ዋስትናዬ ምንድነው በማለት በስጋት ወደ ጀርመን ተመልሳ እዚያ ሆና ለፌዴራል ፖሊስ ክስ በመመስረታው በአሁኑ ጊዜ ግለሰቡ ከግብረ አበሮቹ ጋር በቁጥጥር ስር ስለመዋሉ ፖሊስ ገልጿል። ተጠርጣሪው በእስር ቤት እያለና ከዚያ ከወጣ በኋላም በርካታ ሴቶችን በማታለል በርካታ የማጭበርበር ወንጀሎችን መፈጸሙን የፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ማስታወቁን
ኢቢሲ ዘግቧል። በዚህ ተጠርጣሪ የወንጀል ድርጊት በፍትህ ተቋማት የሚያገለግሉ ጥቂት ግለሰቦች በተባባሪነት ስለመሳተፋቸው የተጠቀሰው ጠቅላይ መምሪያው በአሁኑ ወቅት ግለሰቡ ከነግብረ አበሮቹ በቁጥጥር ስር ውሎ ምርመራ እየተካሄደበት መሆኑ ተገልጿል። ከጣዩ መረጃችን ፍርድ ቤት ስለቀረቡት ባለስልጣንና ልጃቸው ነው። በሙስና ወንጀል የተጠረጠሩ ባለስልጣን ከነ ልጃቸው ፍርድ ቤት ቀርቡ። አቶ መትኩ ካሳ የአደጋ ስጋት አመራር ኮሚሽነር ከነ ልጃቸው በተጠረጠሩበት የሙስናና በህገ ወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ መጠቀም ወንጀል ፍርድ ቤት ቀርቧል። ረቡዕ ሐምሌ 6 2014 ዓ.ም ምህረት ከሙስና ጋር በተያያዘ በቁጥጥር ስር የዋሉት የብሔራዊ አደጋ ስጋትና ስራ አመራር ኮሚሽነር መትኩ ካሳ የተጠረጠሩበት ወንጀሎች ዝርዝር ፖሊስ ይፋ አድርጓል። ለበርካታ አመታት የብሔራዊ አደጋ ስጋትና ስራ አመራር በበላይነት የመሩት ኮሚሽነር ከኤልሻዳይ ሪሊፍ ኤንድ ዴቨሎፕመንት ከተባለው የበጎ አድራጎት ማህበር ዳይሬክተር ጋር በመመሳጠር ፈጽሟቸዋል የተባሉ ወንጀሎች ተጠቅሰውባቸዋል። በዚህም የእርዳታ ቁሶችን ለግል ጥቅማቸው በመዋል እንዲሁም ህገወጥ ገንዘብን ህጋዊ አስመስለው በማቅረብ ወንጀል መጠርጠራቸው ፖሊስን ዋቢ አድርገው የሀገር ውስጥ መገናኛዎችም ብዙ ዘግበዋል። ተጠርጣሪዎችን በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ያቀረቡ የፌዴራል ፖሊስ ኮሚሽን መርማሪዎች አቶ መትኩ የብሔራዊ አደጋ ስጋትና አመራር ኮሚሽን ኮሚሽነር ሆነው ሲሰሩ ከኤልሻዳ የበጎ አድራጎት ድርጅት ጋር በመመሳጠር የተረጂዎችን ቁጥር ከፍ በማድረግና የሌሉ ተረጂዎችን እንዳሉ በማስመሰል ሀገሪቱ በከፍተኛ ውጪ ምንዛሬ ያስገባችውን የገንዘብ ግምቱ በሚሊዮኖች የሚገመት ከ700,200 ኩንታል በላይ የስንዴና በቆሎ እህል እንዲሁም 208,000 ሊትር የዘይትና ጥሬ ገንዘብ ከሚመሩት ተቋም በሳቸው ፍቃድ ወጪ ተደርጎ ለኤልሻዳይ ድርጅት መስጠቱን ተቁሟል። በሁለተኛ ተጠርጣሪ በአቶ ምትኩ ልጅ እያሱ ምትኩ ስም ከኤልሻዳይ ድርጅት የተገዙለት ሁለት መኪኖች መኖራቸውን የገለጸው ፖሊስ በተጨማሪም ኤልሻዳይ ከ2013 ዓመተ ምህረት ጀምሮ ለልጃቸው በወር 15,000 ብር የቤት ክራይ ተከራይቶለት እንደሚኖር ፖሊስ ተቁሟል። እንዳጠቃላይ በጎዳና ያሉ ዜጎችን ለማሰልጠን በሚል ኤልሻዳይ ከ2006 እስከ 2012 ዓመተ ምህረት ባሉት ጊዜያት ውስጥ 472,886,304 ከ33 ሳንቲም ብር ወጪ ተደርጎ ድርጅቱ ተከፋይ መሆኑን ፖሊስ ለችሎቱ አስረድቷል። ያልተገባ ጥቅም በማግኘት ቤትና የተለያዩ ንብረት ማፍራታቸውን ጠቅሶ ምንጩ ያልታወቀ የውጭ ሀገር ገንዘብ መገኘቱንም አመላክቷል። የውጭ ምንዛሬ እጥረት ላይ መሆኗ እየታወቀ የተለያዩ የውጭ ሀገር ገንዘብ አከማችቶ መገኘቱን ተከትሎ ምንጩን እያጣራ ነው ብሏል ፖሊስ በሪፖርቱ። 15 ምስክር ቃልና በርካታ አስረጂ የሰነድ ማስረጃ ማሰባሰቡን ገልጾ ለቀሪ 10 ምስክር ቃል ለመቀበልና ግብረአበር ለመያዝ ቀሪ ማስረጃ ለማሰባሰብ የ14 ቀን የምርመራ ጊዜ እንዲሰጠው ፖሊስ ጠይቋል። የተጠርጣሪ ጠበቆች ፈትሉ ኑሬና ሀብተ ማርያም ጸጋይ በበኩላቸው ከፍትህ ሚኒስቴር ጋር ፖሊስ ምርመራ አጠናቆ ኦዲት ተደርጎ በቂ ማስረጃ ማሰባሰቡን በሚዲያ ባሳወቀበት ሁኔታ ዛሬ ደግሞ ማስረጃ ለማሰባሰብ 14 ቀን ይሰጠኝ ማለቱ አሳማኝ ያልሆነና ተገቢነት የሌለው ጥያቄ ነው ሲሉ ተከራክሯል። በሌላ በኩል አቶ ምትኩ የተረጂዎችን ቁጥር መጨመርና የሌሉትን እንዳሉ በማድረግ የመመዝገብና የማሳወቅ ኃላፊነት የለባቸውም ሲሉ አስረድቷል። እርዳታውንም በተመለከተ ገንዘብ ሚኒስቴር ሲፈቅድ እንጂ በሳቸው ኃላፊነት ፍቃድ የሚሰጥ እንዳልሆነ ገልጿል። ከመንግስት ተቋም የሚሰበሰብ ማስረጃን ማጥፋት ስለማይችሉ በዋስ ወጥተው ምርመራው እንዲቀጥል ፍርድ ቤቱን ጠይቋል። ይሁን እንጂ ዋስትና ጥያቄውን ፖሊስ ተቃውሟል። ጉዳዩን የተከታተለው ፍርድ ቤቱ የዋስትና ጥያቄውን ውድቅ በማድረግ ከጉዳዩ ውስብስብነት አንጻር ተጨማሪ ምርመራ ማድረግ አስፈላጊነቱን ከግምት ውስጥ በማስገባት ለፖሊስ የ14 ቀን የጊዜ ቀጠሮ ፈቅዷል ስትል የዘገበችው ታሪክ አዱኛ ነች። ወደ መጨረሻው መረጃችን እንለፍ። የኤርትራን እውነት በአደባባይ ያረጋገጡት የሶማሊያው ፕሬዝዳንት ሌላ እውነት ይዘው ብቅ ብለዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በኤርትራ ስልጣና እየወሰዱ ስላሉ ሶማሊያውያን ወታደሮች አንድ ነገር ተናግሯል። እሳቸው ወደ ሀገር ቤት ሲመለሱም በርካታ ሶማሊያውያን በጉጉት ነበር ሲጠብቋቸው የነበሩ። ብዙዎች በፕሬዝዳንቱ ስራ ደስተኛ ሲሆኑም ታይቷል። ብዙ ሲያወዛግብ የነበረው የሶማሊያ ወታደሮች ጉዳይ በቅርቡ ሁሉም እንዲያውቅ ሆኗል። በተለይም ጦርነት ባህላዊ ጫወታችን ነው ለሚሉት የህውሐት ሰዎች 5,000 የሶማሊያ ወታደሮችን እንደጨረሱ ሲናገሩ ነበር። ባያሳምንም በቅርቡ ኤርትራ ያስመረቀቻቸው የሶማሊያ ወታደሮች ደግሞ ሶማሊያውያን አይደሉም በማለትም ሲናገሩ ነበር። ለዚህ ምንድን ነው ምክንያታችሁ ወይም ማሳያችሁ ሲባል ወታደሮቹ ያደረጉትን ክፍት የፕላስቲክ ጫማን ነበር። ይህን በፎቶ ልዩ ምልክት በማድረግ ያሳዩም ነበር። ይህን ነው እንግዲህ በምሁር አንደበት ሲነግሩክ በማህይም ጭንቅላት አትረዳ ማለት። ክፍት ጫማ የኤርትራ ሰራዊት ብቻ እንዲያደርግ ያለው ማን ነው? እንደዛ ከሆነስ የህውሐት ወታደሮች አፋርና አማራ ክልልን ሲወሩ እነዚህን ጫማዎች ተጫምተው ነበር።
ታዲያ ያኔ ኤርትራውያን ሆነው ነው የህውሐትን አልሞት ባይተጋራይነቱን ወደ ጎንነተውና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኤርትራ ሲገቡ ኤርትራ በስልጣና ላይ የነበሩ ወታደሮቻቸውን ከወላጆቻቸው ጋር ይያገናኙ ነው። ፕሬዝዳንቱ ልጆቻቸው ለወታደራዊ ስልጣና ወደ ኤርትራ ከተወሰዱባቸው የተወሰኑ ወላጆች ጋርም ተዋይቷል። በኤርትራ የአራት ቀናት ይፋዊ ጉብኝት አድርገው የተመለሱት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ ኤርትራ ለወታደራዊ ስልጣና ተልከዋል የተባሉትን የሶማሊያ ወጣቶችን በተመለከተ ከተወሰኑ ወላጆች ጋር መወያየታቸው ተገልጿል። የሶማሊያው መንግስት ረቡዕ ዕለት በትዊተር ገጹ የለቀቀው ቪዲዮም ፕሬዝዳንቱ የተወሰኑ ወላጆችን ተቀብለው ሲያነጋግሩ የሚያሳይ ነው። ፕሬዝዳንቱ ከወላጆች ጋር በነበራቸው ቆይታ ስለ ልጆቻቸው ህልውና ሲያወሯቸው ይደመጣሉ። በኢድ አልአድሃ ማግስት ኤርትራ ወደሚገኘው ማሰልጠኛ ማዕከል ሄጄ ልጆቻችሁን አይቻለሁ፣ ስዕሎቹን ተመልክታችሁ ይሆናል ሲሉም ነው ፕሬዝዳንቱ በቪዲዮው ወላጆቹን ሲናገሩ የሚደመጡት። ፕሬዝዳንቱ አክለው ለስልክ ካርድ መግዣ የሚሆናቸውን ገንዘብ ትቼላቸው ነው የመጣሁት፣ ስልክ እንዲደውሉላችሁም ነግሬያቸዋለሁ፣ ዛሬ ወይም ነገ ይደውሉላችሁ ይሆናል ብለዋል። አባት እንደሆኑና የልጅ ልጅ እንዳላቸው የሚናገሩት ፕሬዝዳንት ሐሰን ሼክ መሐመድ የወላጆችን ህመም ጠንቅቆ እንደሚረዱም ተናግሯል። ልጆቻችሁ ከእናንተ ከተለዩ በኋላ በተለይም የሚገኙበት ቦታ ካለማወቃችሁ ጋር ተዳምሮ ሊኖር የሚችል ህመም ይገባኛልም ነው ያሉት ፕሬዝዳንቱ። ወላጆቹ በበኩላቸው ፕሬዝዳንቱ የልጆቻቸውን ህልውና እንዲያውቁ ላደረጉት ጥረት አመስግነዋል። ከወላጆቹ አንዷ እናት ልጃቸው ረቡዕ ዕለት እንደደወለላቸው ተናግረዋል። በከፍተኛ የሐዘንና ተስፋ በታጀበ ውይይት መሃል አንድ ወላጅ በልጃቸው ናፍቆት ስቅስቅ ብለው ሲያለቅሱ ፕሬዝዳንቱ ሲያጽናኗቸው በቪዲዮ ታይቷል። ፕሬዝዳንቱ የሚያለቅሱትን ወላጅ ሲያጽናኑ አይዞን የደስታ ቀናት እየመጡ ነው ሲሉም ተደምጧል። እውነት የማይሆንለት ህውሐት እነዚህን ወላጆች ከልጆቻቸው ጋር በስልክ የተገናኙትና ልጄ ናፈቀኝ ሲሉ የተደመጡትንስ ምን ይላቸው ይሆን? የሆነ ሆኖ ይህ የህውሐትና ጀሌዎቹን አንገት ያስደፋ ብቻ ሳይሆን የጠንካራዋን ኤርትራ እውነት በአደባባይ ላይ ያረጋገጠ ነው ሲሉ የፖለቲካ ምሁራኖች አስተያየታቸውን እየሰጡ ነው። ውድ ቤተሰቦቻችን እንድታደምጡት ያዘጋጀንላችሁ የዛሬው መረጃችን ይህን ይመስል ነበር። በቀጣይ መረጃዎቻችን እንዲታይ እንዲነገር የምትፈልጉት መረጃዎች ካሏችሁ አጋሩን። ስለተከታተላችሁን ምስጋናችን ከልብ ነው። ቻው።